እኮ አይደለም ውዴ። እኔ ችግር የለውም አልኩሽ፣ ችግር የለውም በቃ ሀላስ። እኔ በቃ ጨርሰናል፣ እኔ እና አንቺ እሺ፣ በቃ ሀላስ። አሰላሙአለይኩም ወረህመቱላሂ ወበረካቱሁ። ሰላም የቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። እንግዲህ ማሻአላህ እነ ፋሲካሪ ምንም ጨምሮ ሌላ ይቅርታ ተባብለዋል። ደስ ይላል፣ እንደዚህ ነው የሚያምርብን። ይቅር የሚል ልብና ይቅርታ የሚል አንደበት ይኖር አይደል የሚባለው? እንግዲህ አሁን ደግሞ ይቅርታቸውን ከእነሱ አንደበት እንሰማለን። ምሳው በእኔ ወጪ ነው። ውሾ ምንድን ነው የምታያት? ሌላ ምንም ነገር አያስፈልግም። አይኖ ታምሻል፣ ህመምሽ ይገባናል። እውነት አለሽ፣ ጥፋት አለ፣ እውነትም አለሽ። ምንድን ነው የምታያት? ሌላ እህቴ ነሽ፣ ለዛውም የምድረ በዳ እህቴ ነሽ። በእግዚአብሔር ስም በአላህ ስም ይቅር በይኝ ቢያት፣ በቃ እሺ ነው የምታያት ቢያት ሌላ የብር በዳ የምድረ በዳ እህቴ ሌላ የስደት እህቴ ነሽ። ይቅርታ የምርም እህቴ ነሽ። ይቅርታ አድርግልኝ ካስቀየምኩሽ ሳይሆን አስቀይሜሻለሁ። ይቅርታ አድርግልኝ የኢትዮጵያን ህዝብ የኤርትራን ህዝብ ይቅርታ አድርጉልኝ። ይህን ነው የምልህ በእኔ በኩል። ያለ ሌላን ወደዚህ አምጣልኝ ደግሞ ዮንዬ። ሌላ እንትን አንዳንድ ጊዜ ሰው እንደዚህ በተፈጥሮ በአነጋገር ኃይለኛ የሚመስል ሰው አለ፣ በአካሄድ ኃይለኛ የሚመስል ሰው አለ፣ ልቡ ደግሞ ገር የሆነ ሰው አለ። ስለዚህ አንቺም ጋር እውነት አለ፣ ስህተትም አለ። አሁን ነገሮች እውነቱ ይውጣ እውነቱ ይውጣ ሲባል ምንም ዞሮ ዞሮ ሌላ ነገር ነው የሚመጣው። ስለዚህ ምንድን ነው የምትያት? አሁን እንዳለችው ውሹ የቢያትና በጣም እወድሻለሁ፣ እህቴ ነሽ፣ በቃ ይቅርታ አድርጊልኝ፣ አጥፍቻለሁ ነው። በአጠፋ የሚለው ነገር ካጠፋው የሚለው ነገር አላጠፋውም ነው። ለዛ ነው ውሹን ያስተካል። ይኸውልሽ ካጠፋው ይቅር በኝ ማለት ጥፋት የለብኝም ግን ለእነሱ ብዬ ይቅር ልበል ማለት ነው። አጥፍቻለሁ ነው ማለት ያለብሽ። ጥፋት አለ፣ አጥፍቻለሁ፣ ይቅር በኝ። ነገ ደግሞ አብራችሁ ቪዲዮ ሰርታችሁ እህትነታችሁ እንዲቀጥል ነው የምፈልገው። ከዛ በኋላ አለመደራረስ ትችላላችሁ፣ ግን በክፉ ልባችሁ እንዲጸዳ ስለምፈልግ እሺ። ሌላ እኔ አግዝሻለሁ፣ ምንም ችግር የለው። ገብቶሻል አይደል? እሺ እኔ እናት በቃ ቴንኪዩ። እንደዚያ ስለምትይ አላህ አፊያውን ይስጥሽ። ይህንን ነው የምለው። አሚን። እሺ መጀመሪያ የኢትዮጵያ ሕዝብን ይቅርታ ማለት ትፈልጋለሁ። ብዙ ጊዜ ባነጋገር ስሜታዊም ቶሎ ስሜታዊ ስለመሆንም አስቀይሚያቸዋለሁ። ይቅርታ። ሁለተኛ ፋሲካ፣ ሀሳቤን በተሳሳተ መንገድ ስለተረዳሽ እኔ እህቴ ነሽ እንደዛ አይነት ነገር አላስብም። ከአንደበቴም ክፉ አላወጣሁም። መስሎሽ ከሆነ ግን ይቅርታ። ዮኒ አንተን እንደዛ ሰ ይቅር በይኝ ቢያት በቃ አጥፍቻለሁ፣ ይቅር በይኝ፣ አጥፍቻለሁ፣ ይቅር በይኝ፣ ቻለሁ፣ ይቅር በይኝ። እንደዛ ሌላ ነገር እኮ አንፈልግም። እሱን ምሳ እየበላችሁ ከፈለጋችሁ ማለት ምሳ እየበላችሁ በጉርሻ ተደባደቡ። አጉርሻ ታጉርስሽ፣ አጉርሻ ታጉርስሽ፣ በዛ ተደባደቡ። ነገ ሳራ ጋር ሳራ ካለች እንዲሁም ዮኒ እያስገባልኝ ሳራ ለበሻ ካለች ነገ እሺ። ሌላ እሺ ውሺ ውሹ በያት። አዎ አንቺ እህትሽ ነች። የፈለግሽውን ነገር ደግሞ እሷ በማስታወቂያ ነው አይ ቲንክ እንትን የምትሉት። ተደጋገፉ፣ ተረዳዱ። በጣም በስደት ነው እያላችሁ ያለ ተረዳዱ። አንዱ ለአንደኛው መድኃኒት ነው መሆን ያለበት እንጂ አንደኛው ለአንደኛው ስጋት መሆን የለበትም። እሺ ሌላ እሷ ለአንቺ ስጋት መሆን የለባትም፣ አንቺ ለእሷ ስጋት መሆን የለብሽ። ማሂ ማለት ነው ሌላ። እኔ እሪም እንደዚህ ደርሳብኛለች፣ ችግር የለም። ለምን እንደው ታውቂያለሽ፣ እኔ እና አንቺ ይቅርታ ተጠያይቀን ከጨረስን በኋላ በማግስቱ የተሳደብሽውን ሁላ ቪዲዮ አድርገው ልከውልኛል። ግን ሌላ እኔ አልደወልኩልሽም፣ ገባሻ? እኔ ሌላ ጥሩሽን እንጂ ደውዬልሽ ነበረ። ማታ ይቅርታ ልጠይቅሽ ደውዬልሽ ነበር፣ አታነሽም። በቃ እኔ ሌላ የመጨረስን በስህተት ነው የተቋጨንም። እሱን ነው ሙሉ እሱን ነው የምልሽ። በቃ ከዛ በታረቅን በማግስቱ እንኳን ሰድበሽኛል፣ ግን እኔ ችግር የለውም። በቃ እኔ እዚህ ነገር ውስጥ ሌላ አንቺን አልከታተልሽም፣ አላይሽም ሁላ ከዚህ በኋላ አንገናኝም። ሪም 18,000 ሰው ባለበት እኔ ሰው ነው የገባብን አንቺ መሀል ታውቂያለሽ። ተመሳስሎን ነው በሽምግልና ጨርሰናል። እኔ ካስገባሁሽ አሁንም ይቅርታ ኦኬ። እኔ በቃ መስሎኝ ነው ታውቂያለሽ። አንቺም ይህም በሽምግልና ጨርሰናል። በቃ አንቺ ጋርም አይደለም ችግሩ ያለው፣ በመሀል ሰው ገብቶብን እንደሆነ
ሽማግሌዎች መጥተው መጨረሻ ላይ ይመሰክራሉ። አንቺም ተማምነሽ እኔም ሳላቅን ያጠፋውብሽ እኔም ደግሞ ሳላቅን ያጠፋውብሽ ተባብለን ጨርሰናል። ይሄን ነገር ይህን አንቺ ታውቂያለሽ። ለምን እዚህ ጋር እንደምታነሹ አላወኩም። ጨርሰናል ማለት ሌላ እኔ እኮ አይደለም ውዴ። እኔ ችግር የለውም አልኩሽ። ችግር የለውም በቃ ሀላስ። እኔ በቃ ጨርሰናል። እኔ እና አንቺ እሺ ጨርሰናል በቃ ሀላስ። እኔ